መንግስት አጅር ነው ሄደ አፍሮ ማርድ ማንም ቢነካው በሱኛ ቴሪ ማለት ኢትዮጵያን አይደለም አፍሪካን አንድ ሊያደርግ የሚችል አይነት ሰው ነው አንድ 10 ምናምን ትኬ ቆርጫለሁ ከዛ ውስጥ አንድ ሁለቱ እዚህ ጋር ነው ያለው ከቀድሞ ዘፈኖች ጦር ሰርተሽ በፍቅር ገፍተሽ እንገላ ስጠይኝ ጠላሁሽ ስትለምዚ ከሌላ ማዘን መጨነቁን መከፋቱን ትቼ ከሰው ተላመድኩኝ አንቺን ረስቼ ቴዲዬ በጣም እኔ አድናቂ ነኝ ከልጅነቴ ጀምሮ በጣም ወድ ነው የአንተ ሙዚቃ እየሰማሁ ነው ያደግኩት በጣም ቲንክ ዩ ቴዲ አንደኛችን ነው ሁሌ የምንወዳለን የሀገር ፍቅር በጣም ነው የምንወድ ቴዲ ሁሌ የምንወዳለን ለእኛ ሁሌም አንደኛችን ነው ሁሉም ዘፋኞች እንዳንተ ቢሆኑ ደስ ይለናል በመጀመሪያው ስለ ሳልሳዊ ንጉሰ ነገስት ቴድሮስ ለመናገር እዚህ ጋር በመቆሜ ራሱ ትልቅ ኩራት ነው የሚሰማኝ በቃ ቴዲ ሲባል የመጀመሪያ ጊዜ የሚሰማኝ ፍቅር ነው አገር ወዳድነት ሁለተኛ ነገሩ ደግሞ በቃ ታሪክ ማወቅ ታሪክ አዋቂ ነው ብዬ ነው እኔ በራሴ የምገልጸው ባንዲራ ነው የምንሰራው ቴዲ አፍሮ ብለን እንሰራለን በጽሁፍ እንጽፋለንና ልብሶች ላይ ኢትዮጵያ ወደ ፍቅር ጉዞ የሚል ሉ ህትመቶች አሉን እነሱን እንሰራለን ለጊዜው እነሱን ይመስላሉ የተወሰኑ ናቸው ቴዲ ያው የሚሰብከው ፍቅርን እስከሆነ ድረስ ሁላችንም ብንፈቅር ጥሩ ነው ያስባለሁ ማንንም ለማንም ፍቅር ነው ለቴዲ አፍሮ ያለኝን አክብሮትና አስተያየት እንድገልጽ ራሱ በመመረጤ ታላቅ ክብር ነው በቅድሚያ የሚሰማኝ ስለሱ ለመናገር ያው እንደወጣት እንደዚህ ትውልድ ቃላቶች ያጥሩኛል ብዬ ነው ማስበው በወጣቱም ላይ በሁሉም እድሜ ለሚገኙ ጄነሬሽን ታላቅ አስተዋጽኦ ያደረገ ነው ምድር ላይ ስንኖር ያው ከፍቅር የበለጠ ነገር የለም ብዬ ነው ማምነው እና ብዙዎችም ይህን ሐሳብ ይጋሩኛል ብዬ ነው ማስበው እና በዚህ ዘንዳ ደግሞ ትልቁን አስተዋጽኦ ማለት ነው ያው በሙዚቃው ረገድ ትልቅ አስተዋጽኦ ያደረገ ነው ለብዙ ዜጎች ፍቅርን መተሳሰብን የገለጸ ድምጻዊ ነው እና ስለሱ አስተያየት በመስጠቴ በራሱ ትልቅ ክብር ነው የሚሰማኝ ማለት ነው እና እንዲሁ በትንሽ ደቂቃ ወይም በሚዲያ ለሚቀርብ ፕሮግራም ተገልጾ የሚያልቅ አይነት ነው በያላስብም ግለሰቡን ማለት ነው ከድምጻዊም በላይ ነው ስለሱ ከዚህ በላይ ብናገር ደስ ይለኛል ግን ያው ቃላቶች ያጥሩኛል ይንም እድል ስላገኘው ስለሱ ለመናገር ታላቅ ክብር ይሰማኛል ከቀድሞ ዘፈኖች ጦር ሰርተሽ በፍቅር ገፍተሽ እንገላ ስጠይኝ ጠላሁሽ ስትለምዚ ከሌላ ማዘን መጨነቁን መከፋቱን ትቼ ከሰው ተላመድኩኝ አንቺን ረስቼ አንቺ እንደገፋሽኝ እንዳወዳደቄ ሰው አልሆንም ነበር ባላሳልፍ ስቄ ሰው አልሆንም ነበር ባላሳልፍ ስቄ ቢሰማሽም ጸጸት መሽቷል ይቅርታ ሰው ገባ ከሆዴ ላንቺ የለኝም ቦታ ሰው ገባ ከሆዴ ላንቺ የለኝም ቦታ አመሰግናለሁ የዛሬው ኮንሰርት ያው ከዚህ ቀደም ከነበረው በተሻለ መልኩ ፍቅር ሚሰበክበት ይሆናል ብዬ ነው የምገምተው እንደ ሙዚቃ አርናቂም እንደ ኢትዮጵያዊም የተለየች ቀናት ብዬ ነው ማስበው ለወጣቱም በተለይም በሁሉም እድሜ ለሚገኝ ሰው ፍቅር ያው እድሜ አይገድበውምና የተለየች ቀናት ብዬ ነው የምገምተው ፍቅር ያሸንፋል ለዘላለም ቲሸርት ገበያ ምንም አይልም ያው አርናቂዎች እየመጡ ነው ሰዓቱ ሲቀርብ ደግሞ ሞር ሚጨምር ይመስለኛል አሪፍ ነው ቲሸርት 250 ነው ያው ፍቅር በገንዘብ ባይተመንም 250 አስበናል አሪፍ ነው እቺ 10 ብር ነች ከላይ ባንዲራዋ 10 ብር ነች ለኢትዮጵያ ማስተላለፍ የምፈልገው መልእክት ያው ፍቅር ከሁሉም ይበልጣልና እንፋቀር ነው እድሜ ምንም ሳይገድበን ፍቅር ያሸንፋል ኢትዮጵያ ለዘላለም ትኑር አመሰግናለሁ ባንዲራ ነው የምንሰራው ቴዲ አፍሮ ብለን እንሰራለን በጽሁፍ እንጽፋለንና ልብሶች ላይ ኢትዮጵያ ወደ ፍቅር ጉዞ የሚል
ኑ ህትመቶች አሉን እነሱን እንሰራለን ለጊዜው እነሱን ይመስላሉ የተወሰኑ ናቸው እኛ ይሄ መጀመሪያ ስራችን ነው ሞር ወደፊት ሌሎች ፕሮግራሞች ሲኖሩ የመስራት አላማ አለን እና እንደ መጀመሪያ ትንሽ ነገሮች ነው ይዘን የመጣ ነው ያው ቴዲ እንዴት ብዬ ልገልጸው እችላለሁ ያው ቴዲ ፍቅር ነው ያው ቴዲ በጣም ብዙ ዘፈኖች አሉት ከሱ ውስጥ ያው ገና ልጅ ነኝ ብላቴ ነኝ የሚለውን ወደዋለሁ እንደ ጀነራል ቴዲ ዘፈኖቹ የሀገራዊ ፍቅርን የሚገልጽ ናቸው እና ማንኛውም ኢትዮጵያዊ ማህበረሰብ ለሀገሩ ፍቅር እንዲኖረው መልእክቶችን ያስተላልፋል ቴዲ ያው የሚሰብከው ፍቅርን እስከሆነ ድረስ ሁላችንም ብንፈቅር ጥሩ ነው ብዬ አስባለሁ ማንም ለማንም ፍቅር ነው ፍቅር በመጀመሪያው ስለ ሳልሳዊ ንጉሰ ነገስት ቴድሮስ ለመናገር እዚህ ጋር በመቆሜ ራሱ ትልቅ ኩራት ነው የሚሰማኝ ቴዲ ማለት በቃ እንዴት ልበልሽ ለኔ በዝምታዬ ውስጥ ነው የምገልጸውና እሱንም የምገልጽበት ውቀት ወይ ቃል ኖሮኝ ብገልጸው ደስ ይለኛል ግን አንዳንዴ ዝምታሽ ከንግግር በላይ ይሆንልሻል እና ለኔ ዝምታዬ ከንግግር በላይ ነውና አንዳንዴ ሳስብ ምን ይሰማኛል መሰለሽ ፍጥረት ካይምሮይ በላይ ይሆናል ቢያስብ ያላቅም ነበር እሱ ግን ፍጥረት ሆኖ ሰው ሆኖ ካይምሮይ በላይ ይሆናል ይሄን ያልነው ቴዲ ማለት በቃ ሀገር ነው ሀገር ኢትዮጵያን በቃ በጥበብ አቆይቶ እዚህ ጋር ያደረሰ ሰው ነው ምንም ሌላ ነገር የለው አቋም ያለው ሰው ነው ወደ ዘነበበት አይዘንብ በአቋሙ ጸንቶ መኖር የሚችል ማንነት ያለው ሰው ነው ለስብ ስብዕና ያለው ሰው ነው ለህሊናው የሚገዛ ሰው ነው እና ሙዚቃዎቹ ማለት ልብሽን ነው የሚያንኳኩት ሌላ ነገር የለውም የያንዳንዱን ሰው ልብ ያንኳኳሉ አንኳኩቶ ይገባሉ አማራጭ የለሽም ትማረኪያለሽ ቀኔ ነው እኔ አሁን ድረስ የትኛውንም የቴዲ አልበም አጣጥም ያልጨረስኩም ገና ማለት ገና ሰምቼ ያልጨረስኩም ገና አልፈታሁትም እስካሁን ማለት እያደረ ሁሌ አዲስ ነው ለኔ እና በቃ እንጃ ከዛሬው ኮንሰርት በጣም ብዙ ነገር እጠብቃለሁ እኔ የሐረር ልጅ ነኝ እዚህ ነው የምኖረው እንዳጋጣሚ እዚህ ያለው ኮንሰርቱ ተዘጋጀ ከዚህ በፊት የሚያዘጋጃቸው ለመምጣት ሞክሬ ነበር አልተሳካልኝም ይሄኛው ላይ ግን በርግጠኝነት መጣ ነበር የሱን ኮንሰርት ብለው ከሐረር ድረስ አቋርጦ የመጡ ብዙ ጓደኞች አሉኝ አንደኛውም ከካሜራ ጀርባ ቆሟል አሁንም ሄዶ እንዳጋጣሚ ሌሎቹን ለማግኘት ነው ይሄን ያህል ሰው ወንዝ አሻግሮ ማለት አዋሽን ተሻግሮ ሰው የሚመጣለት ሰው ነውና ብዙ ነገር ተጠብቃለሁ ደስተኛ ነኝ ፍቅር ያሸንፋል ነው የልቡ መሩ አዎ ፍቅር ያሸንፋል ቴዲም ይነክሳል ለኔ ነው ሌላ ነገር የለኝም አመሰግናለሁ እኔ በጣም መወድለት የመጀመሪያ አንተ ነው አቦ ጊዳ ብሎ በቃ የኢትዮጵያን ታሪክ በጣም ስለሚያንጸባርቅ አገር ወዳድነቱ በቃ ብዙ ነገሩ በጣም ቴዲ ያስደስተኛል በቃ ቴዲ ሲባል የመጀመሪያ ጊዜ የሚሰማኝ ፍቅር ነው አገር ወዳድነት ሁለተኛ ነገሩ ደግሞ በቃ ታሪክ ማወቅ ታሪክ አዋቂ ነው ብዬ ነው እኔ በራሴ የምገልጸው ከተለያየ ቦታ የሚመጡ ሰዎች ሊኖሩ ይችላሉ ከምስራቅ ከምዕራብ ከደቡብ ስለዚህ አንድነት ቴዲ ደግሞ የመጀመሪያ ስሜቱ አንድነትን ነው የሚሰብከው ስለዚህ በዚህ አጋጣሚ የኢትዮጵያ ህዝብ አንድ እንዲሆን እንደው ይቺ ጎጠኝነቱ ዘረኝነቱ የሚባለው ቢጠፋ ደስ ይለኛል የመጀመሪያ ስሜቴ አንድነቱን ስለሚሰብክ ነው እኔ ቴዲን የተለየ ስሜት ያለ ስለዚህ እኔ ከሚገባው በላይ ፍቅር ያሸንፋል አንድነት ሰው ስሜታዊ ሆኖ የተለያየ ነገር በስሜት የሆነ በፍቅር እንዲለያይ መጨረሻው እንዲያምር እንደው ኢትዮጵያን በአንድ በጋራውነን አንድነቷን ብንሰብክ ደስ ይለኛል አው ስለ ቴዲ ኮንሰርት ማለት ያው ቴዲ የምርጥ ልጅ ነው በጣም እንወደዋለን ዘፈኖቹ የሚገርም ዘፈን ነው በነገራችን ላይ እግዚአብሔር አምላክ ቴዲዬን እድሜና ጤና ይስጥልን ትልቁ ነገር ሀገራችን ኢትዮጵያን በጣም የሚወድ ልጅ ነው በጣም ለሀገሩ ፍቅር ያለው ልጅ ነው በጣም ታማኝ ትሁት ልጅ ነው በጣም ኢትዮጵያን መቼም የማይረሳት ልጅ ቢኖር ቴዲ አፍሮ ነው እኔ ከልቤ ነው የምወደው በእውነት ቴዲዬን ማንም እንዲነካብኝ አልወድም ቴዲ ማለት የሀገራችን ንጉስ በእውነት እግዚአብሔር በሚሄድበት ቦታ በሚራመድበት ቦታ ሁሉ እግዚአብሔር ይጠብቀው ነው የሚለው ምንም ነገር አይንካው ከነ ልጆቹ ከነ ቤተሰቦቹ በእውነት ሀገሩን የሚወድ
ህዝቡን የሚወድ ታማኝ ልጅ ነው። በተለይ ታማኝ ልጅ ነው። በቃ ምርጥ ልጅ ነው። ጎበዝ ልጅ ነው። ዘፈኖቹ በጣም ተወዳጅ የቴዲ ዘፈን እኔ አዳምጬ በእውነት አልጨርሰውም። በዛ ላይ ማፍቃሪው ነኝ የቴዲ በጣም ቴዲ አድናቂ ነኝ። ቴዲን ቲሸርቶች አትሜ አሁን በመሸጥ ላይ ገኛለሁ። ከትናንትና ማታ ጀምሮ ያለው ድባብ በጣም ደስ ይላል። እየጠበቅን ነው ያለ ነው ቴዲ እስኪመጣ ድረስ። ኮንሰርቱ ላይ ያው ተጋባዥ ነን እያየን ነው ያለውን ነገር። በጣም ህዝቡ በጣም በፍቅር እየጠበቀ ነው። እኛም እንደዛው ነው። እንግዲህ እስከ ማታ ድረስ አብረን ነን። ቴዲ እንወድሃለን። ሙዚቃዎች ይመቹናል። በጣም ደስ የሚል ጊዜ እንደሚሆን ተስፋ እናደርጋለን። እንወድሃለን ቴዲ። እናመሰግናለን። ቴዲ ማለት ያው ሙዚቃ ሲጀመር ማለት አንድ ነገር እንዴት መግለጽ እንዳለብህ ካላወቅ ሙዚቃ አይሆንም። ቴዲ ማለት ደግሞ ያንን በደንብ መግለጽ የሚችል ስለ ፍቅርም ስለ ሀገርም በደንብ ሁሉ ነገር የሚገባው ስለሆነ በደንብ ይገልጸዋል። እንወደዋለን። በጣም ደስ የሚል ጊዜ እንደሚሆን ደግሞ ተስፋ እናደርጋለን። ለመላው ህዝብ ማስተላልፈው ነገር ምንድነው? ወደ ፍቅር ጉዞ ነው። የኮንሰርቱም ድባብ እንደዛ ነው። ቲሸርታችንም እንደዛ ነው የሚለው ወደ ፍቅር ጉዞ ነው። ሁላችንም ወደ ፍቅር እንድንጓዝ ነው። በቃ በአንድ መንፈስ እና የፍቅር ጊዜ እንዲሆንልን እንፈልጋለን። እናመሰግናለን በጣም። እንደሚታወቀው የድሮ ዘፋኝ ነው እና በጣም ልጅነት ቴዲ አፍሮን የሚጠራው ሰው አለ ብዬ አላስብም። የሚዘፍናቸው ዘፈኖች ደግሞ ስለሽ አንደኛ ነገር አቅዶበት እንጂ ዝም ብሎ እንደዚህ ከምንም ነገር ተነስቶ አይደለም። እንደዚህ ግጥሙን የጠበቀ ቤቱን የጠበቀ እንደገና ደግሞ ትርጉም ያለው ዘፈን ነው። ወይ ስለ ፍቅር ሊሆን ይችላል ወይ ስለ ሀገር ብቻ። ግን ያው ሰውን የሚስብ አይነት አድርጎ ነው የሚሰራው ሙዚቃው ብዬ አስባለሁ። ከዛሬ ኮንሰርት የምጠብቀው ነገር አንደኛ ነገር በጣም ሰው ስለሚወደው በጣም ብዙ ሰው ይገባል ብዬ አስባለሁ። በዛ ላይ ደግሞ ሰውንም እንዲደሰት አድርገው ይዘፍናል ብዬ አስባለሁ። በጣም አሪፍ ነው። አሪፍ ነገር እጠብቃለሁ። ያው ቴዲ አፍሮ ምናልባት ይህን ቪዲዮ እያየኸው ሊሆን ይችላል። በጣም እንወድሃለን። ብዙ አድናቂ እንዳለው ያውቃል እሱ፣ እኔ ባልናገርም እና ያው ስሜ ያስባል የሌለኝ የለኝም። እሱ ሙዚቃዎች አሉ በጣም ነው የምወደው ከልጅነት ጀምሮ ማለት ነው። የኔ እሱ እኔ እንጃ ይሄን እጠላለሁ የምለው ሙዚቃ የኔ እሱ የለኝም። ኖ በቃ እሱ እንደዛ ሳይሆን በቃ ቴዲ ማለት በጣም ማለት የልጅ አዋቂ ነው፣ ምሁር ነው። በጣም እኔም ድምፃዊ ብቻ ሳይሆን ብዙ ነገር ማድረግ ውስጥ ነው እና እኔ በጣም ነው ማደንቀው። ሞባይል ራሱ እሱን ካላዳመጡ ራሱ አላድር ደስ ይለኛል። በቃ ዳላትራይ ልስራ ቤቴ ኦርቶናል መለቤቴ ነጠለኝ ክፍ ዘመን ከምወዳት ባለቤቴ ቀንድሎ እስክንገና ያረግሽልኝ የምትካልሽን አይወጣም ለዘላለ ከጣቴ ላይ ቀለበትሽ ዳላት ለዳሩ ራሱ ቀድሞ ትንቢት ነገር ነው የሚመስለው። አሁን በፊት ከኛ የነበረ ሙዚቃ ነው ለወደፊት። አሁን አንድ ስንሆን ስንደመር የነበረ ሙዚቃ አይደለ? በፊት ተለያይቶ የነበረ ከዛ በፊት ነው የዘፈነው። አንድ እንደምንሆን ነው ገብትሻ አይደለ? እና እሱ ነው ለኔ እንትን የሚመስለኝ ማለት ነው። ቴዲ አፍሮ ለእኔ ደስ የሚል ነገር ሁሉም አንጎድጓሪ ነው። ኤኒዌይ ሁሉም አንድ ሙዚቃ እኔና አንቺ፣ እኔ ከአንቺ ተቀብዬ ግጥም ከዚህ እንትን ከዚህ እንትን ከዚህ ምናምን ተብሎ ተገጣጥሞ አንድ ሙዚቃ ያወጣሉ ተቸግረው ማለት ነው አይደል እንዴ? እሱ ደግሞ አሁን ከሰው ለየት የሚያደርገው ነገር ምንድን ነው? ሁሉም ነገር ከራሱ ነው። ብዙዎችን ሳነብለት ሳይለት ምናምን ከራሱ የሚገጥማቸው እንትኖች አሉ። ደስ ደስ የሚል ነገር አልፎ ተርፎ ለሰው የሚሰጣቸው ብዙ ያነበኳቸው ነገሮች አሉ አይደል? እንደዛ ነው ይመስለኝ። እና ቴዲ በጣም ወደዋለሁ። ባለቤቱም ደስ ትለኛለች። ባሉት ነገር ለኢትዮጵያ ውስጥ ለአረብ ለሚያደርጋቸው በጎ አድራጎቶች ነገሮች ብዙም ጊዜ ወድለታለሁ እሱን ነገር። ቴዲ በጣም እኔ አድናቂ ነኝ ከልጅነት ጀምሮ በጣም ወድ ነው። የአንተ ሙዚቃ እየሰማሁ ነው ያደግኩት። በጣም ጥንኪ ነው። በጣም ሁሉንም ይሰማቸዋል። ጃዝ ስሪያል ደስ ይለኛል። ኢትዮጵያ ሀገሬ የሚለው በጣም ደስ ይለኛል።
በአጠቃላይ ኢትዮጵያን አስታራቂ የሆነ ሐሳቡና ኢትዮጵያን አንድ የሚያድርግ የሆነ የመለያየት የመነጣጠል ነገር የሌለው አይነት ስራዎች ስላሉት ሀገር ወዳድ አይነት ስሜት ስላለው በጣም ደስ ይለኛል። ሁሉም ዘፋኞች የራሳቸው ስራ አላቸው። ቴዲ ግን የራሱ የሆነ የተለየ ተሰጥኦ አለው። በዛም ማለት ኢትዮጵያ ሀገሬ ሚሊዮን ዘፈን ይዘፍልልን በጣም ደስ ይለኛል። ቤር ቤረሰቦችንም አንዱን ካንዱ ያልነጣጠለ ስራዎችም ስላሉት ሁሉንም አንድ አይነት የሆነ ስራዎች ቢሰራ እጅግ በጣም ደስ ይለኛል። እንደገና ደግሞ አሁን እንደዚህ በተወጣጠረ የሆነ የተነጣጠለ አይነት ችግር ስላለን ሁሉንም የኢትዮጵያዊነት ሳቤ ዶክተር አብይም የሚያመጣው አንድ ነን ምናምን የሚለው ነገር ስላለ እነዛንም አንድ የሚያደርገንን ስራዎች ለየት ባለ መልኩ ቢሰራ ደስ ይለኛል ብዬ ሐሳቤን ይሰጣል። ቴዲ አፍሮን በሳል ነው፣ አዋቂ ነው። ዘፈኖቹም ጠጣርና ሊሰሙ የሚገቡ ቆንጆ ስራዎች ናቸው። እኔ አንዱንም ዘፈን እኔ ማጣጥልበት አይነት ስራ የለኝም። ነገርኩሽ በቃ ኢትዮጵያ ሀገሬ ላንቺ አይደል ወይ ክብሬ፣ ይሄ ይበልጥ ደስ ይለኛል። ሰባ ብርሃን እንዴ ቴዲ ኢትዮጵያ የሆነ ቴዲ የሚያደንቅ ሰው አለ እንዴ? በጣም ነው የማደንቀው ቴዲ። ከቴዲ ያው የሚጣል ሙዚቃ የለም፣ ሁሉም ምርጥ ናቸው። የቴዲ አፍሮ ከሱ ሙዚቃ የሚጣል የለም፣ ሁሉም አንደኛ ናቸው። ግን በጣም ለመምረጥ ራሱ ይከብዳል። ግን ዳላክ ላይ ለስራ ቤቴ ምናምን የሚለው ምርጥ ነው፣ አሪፍ። አሁን እንጃ በፊት እንደውም በጣም ነበር ማደንቀው። በፊት እንደውም ይሁን ሌላ ቦታ ላይ ሲሰራ ምስሉ ሁላ ነበረኝ፣ ሌላ ቦታ ላይ ጥፍ የምሰራው። ግን አሁን ከኔትወርኩ አኳያ ይሁን እንጃ እንጂ አደምጣለሁ። ያው ዛሬ የሚጠበቀው ያው አገሪቷም ካለችበት ሁኔታ አኳያ ስለ ህዝቡ አንድነት ምናምን የሚዘፍን የሚያስተላልፍ መልእክት ያለው ዘፈን የሚዘፍን ይመስለኛል። ቴዲ አንደኛችን ነው። ሁሌም እንወዳለን። የሀገር ፍቅር በጣም ነው የምንወድ። ቴዲ ሁሌም እንወዳለን። ለእኛ ሁሌም አንደኛችን ነው። ሁሉም ዘፋኞች እንዳንተ ቢሆኑ ደስ ይለናል። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮመንት፣ ሼር በማድረግ ቤተሰቡን እናመሰግናለን።